ሰላም ሰላም እንዴናችሁ ውድ የቻናሌ ቤተሰቦች እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንኳን ወደ ቻናሌ በድጋሚ መጣችሁ። ለዚህ ቻናል አዲስ የሆናችሁ ልጆች ካላችሁ ቻናሌን ሰብስክራይብ ማድረግ እንደዚሁም ደግሞ የደወል ምልክቱን በመጫንና ኦል የሚለውን በመምረጥ ለዚህ ቻናል ቤተሰብ እንድትሆኑ ጋብዛለሁ ማለት ነው። ለዚህ ቻናል ቤተሰብ ስትሆኑ በዚህ ቻናል የሚሰጡ እጅግ በጣም ጠቃሚ የሆኑ ትምህርቶችና ቪዲዮዎች ለእናንተ ከማንኛውም ሰው ቀድሞ በኖቲፊኬሽን አማካኝነት ይደርሳችኋል ማለት ነው። በዛሬው ፕሮግራማችን እንግዲህ ርዕሱ ላይ እንዳያችሁት ታዳጊ ቻናል ወይም ደግሞ በጣም ብዙ ያላደጉ ትንንሽ ቻናሎች በዩቲዩብ እንዴት የተሻለ ገንዘብ ወይም ደግሞ የተሻለ ጥቅም ማግኘት እንደምንችልና ያንን ነገር እንዴት ማስተካከል እንደምንችል ሶስት መሰረታዊ ነገሮችን አሳያችኋለሁ ማለት ነው። በቀጥታ ወደ ቪዲዮ እንለፍ። እሺ ተመልሰን ተገናኝተናል። መግቢያ ላይ እንደነገርኳችሁ ዛሬ የማሳያችሁ ሶስት እጅግ በጣም ጠቃሚ የሆኑ ሴታፖችን ወይም ደግሞ እጅግ በጣም ጠቃሚ የሆኑ ነገሮችን አሳያችኋለሁ ማለት ነው። ባለን አነስተኛ ቪው ወይም ደግሞ ባለን አነስተኛ ተከታይ የተሻለ ገቢ እንዴት ማግኘት እንደምንችል አሳያችኋለሁ ማለት ነው። እነዚህም ሶስት ነገሮች እያንዳንዱን ዋን ባይ ዋን አሳያችኋለሁ ማለት ነው። የመጀመሪያው ምንድነው? አንደኛ ማኔጅ ሚድሮል አድስ ወይም ደግሞ በቪዲዮዎቻችን መካከል የሚገቡ ማስታወቂያዎችን በራሳችን ማኔጅ ማድረግ ተጨማሪ ማስታወቂያዎችን በራሳችን ማስገባትና ማስታወቂያዎቹን ማብዛት ማለት ነው። ስለዚህ እሱን እንዴት ነው የምናደርገው? በስልክ ነው ማሳያችሁ። የኮምፒውተር ተጠቃሚዎች በኮምፒውተራችሁ መጠቀም ትችላላችሁ። የስልክ ተጠቃሚዎች ደግሞ ክሮም ብራውዘር ያስፈልገናል ማለት ነው። ክሮም ብራውዘራችሁን እናበራለን። ከዛ በኋላ ዩቲዩብ እንከፍታለን። ዩቲዩብን ከከፈትን በኋላ እዚች ላይ ሶስት ነጥብጣብ አለች። እዛ ላይ ክሊክ በማድረግ ወደ ዴስክቶፕ ሳይት እንቀይረዋለን ማለት ነው። ወደ ዴስክቶፕ ሳይት በዚህ መንገድ እንቀይረዋለን። ክሮም ላይ ያለው ዩቲዩብ ላይ ሳይን ኢን ካላደረጋችሁ ቻናላችሁን እዚህ ላይ ሳይን ኢን ማድረግ አለባችሁ መጀመሪያ ማለት ነው። ስለዚህ እንዲታይን በደንብ አድርጌ ሰፋ አድርገውና ወደ ዴስክቶፕ ሳይት ስንቀይረው በዚህ መንገድ ይቀርብልናል ማለት ነው። ስለዚህ ቻናላችን ሎጎ ላይ ክሊክ አድርገን ወደ ዩቲዩብ ስቱዲዮ እንገባለን ማለት ነው። አዲስ እየጫናችሁ ቪዲዮ ስትጭኑ ማስተካከል ትችላላችሁ። አሁን የምነግራችሁ ነገር የተጫኑ ቪዲዮዎች ላይ እንዴት ማስተካከል እንደምንችል ነው እኔ የማሳያችሁ። ስንጭል ሞኔታይዜሽን ላይ ማስተካከል እንችላለን። ስለዚህ ለምሳሌ አንድ ቪዲዮ ልምረጥና እኔ እዚህ ላይ በነገራችን ላይ ይሄንን የመጀመሪያው ሴታፕ ወይም ደግሞ ሚድሮል አድስ ማኔጅ ለማድረግ ቪዲዮዋችን ቢያንስ 8 ደቂቃና ከዛ በላይ መሆን አለበት በአዲሱ ህግ ማለት ነው። ከዚህ በፊት 10 ደቂቃ ግዴታ ነበር። አሁን ግን 8 ደቂቃ ርዝማኔ ያለው ቪዲዮ ይሄንን ነገር ማስተካከል ይችላል ማለት ነው። ስለዚህ እዚህ ላይ አንድ ቪዲዮ አለ ሞኔታይዜሽን አድርጌዋለሁ ወይም ደግሞ ሞኔታይዝ አድርጌዋለሁ። ይሄንን ነገር ለማስተካከል ወደ 15 ደቂቃ ስለሆነ ማስተካከል ይችላል ማለት ነው። ስለዚህ የዶላር ምልክቱን እንጫናለን። የዶላር ምልክቱን ስንጫን በዚህ መልኩ ወደ ሞኔታይዜሽን ነው የሚወስደን ማለት ነው። ስለዚህ ሁላችሁም እዚህ ላይ ይሄ ነገር አፕሎድ ስታደርጉ ይመጣላችኋል። እዚህ ላይ ያሉትን የማስታወቂያ አይነቶች ሁሉንም ማርክ ማድረግ አለባችሁ፣ መምረጥ አለባችሁ ቪዲዮአችሁ ላይ እንዲገባ ማለት ነው። ስለዚህ የኔ ይሄ ቪዲዮ እንደምታዩት 15 ደቂቃ ስለሆነ ዲዩሪንግ ቪዲዮ ሚድሮል የሚለው ክፍት ነው ማለት ነው። ከ8 ደቂቃ ያነሰ ከሆነ ግን ይሄኛውን ይዘጋብናል ማለት ነው። ስለዚህ እቺ ማርክ ካልተደረገች እሷን ማርክ ታደርጋላችሁ። ከዛ በኋላ እዚህ ላይ እንደምታዩት ማኔጅ ሚድሮልስ የሚል አለ። እሱን ክሊክ እናደርጋለን። ዩቲዩብ ባይ ዲፎልት አንድ ቪዲዮ ላይ ቢበዛ 2 ማስታወቂያ ነው የሚያስገባው። ቢበዛ 2 ማስታወቂያ ነው። ስለዚህ እኛ ደግሞ ይሄንን ሁለት ማስታወቂያ ከ8 ደቂቃ በላይ ከሆነ ቪዲዮዎችን 4-5 ማስታወቂያ በማስገባት ለምሳሌ 100 ሰው አንድ ቪዲዮ ቢያይልን ማለት ነው። በዩቲዩብ 2 ማስታወቂያ ነው የሚለቀው። ስለዚህ 200 ማስታወቂያ ነው የሚታይልን ማለት ነው። ይሄንን በመጠቀማችን ግን ለምሳሌ እዚህ ላይ 5 ማስታወቂያ ባደርገው በመቶ ስናበዛው ወደ 500 ይታይልናል ማለት ነው። ስለዚህ የምናገኘውን ገቢ በእጥፍ ማሳደግ እንችላለን ማለት ነው። እጅግ በጣም ኢሴንሻል የሆነ ወይም ደግሞ እጅግ በጣም ጠቃሚ የሆነ
ሴትአፕ ነው ማለት ነው። ስለዚህ እዚህ ላይ እንደምታዩት ሚድሮል ላይ ምንም አይነት ማስታወቂያ የለውም። ዩቲዩብ በራሱ ያስገባው ምንም ነገር የለም ማለት ነው። ስለዚህ እዚህ ላይ የተለያዩ ቦታዎች ላይ እኔ አስቀምጣለሁ ማለት ነው። እንዴት ነው የምናደርገው? ለምሳሌ ቪዲዮ ሲጀምር ማስታወቂያ እንዲገባ ከፈለኩ ይሄው እዚች ላይ እንደምታዩት ሰዓቷን እዚች ላይ 00 የሚለው ላይ አድርጌ እዚች ላይ በመምጣት አድ ብሬክ የሚለውን ክሊክ እያደረኩ ጨምራለሁ። ለምሳሌ አሁን እዚህ ላይ መግቢያው ላይ ይሄንን ቪዲዮ የሚያየው ሰው ስኪፕ ካላደረገው ማስታወቂያውን 4 ማስታወቂያ በተከታታይ መምጣት ይችላል፣ ስኪፕ ካላደረገው ማለት ነው። ስለዚህ እዚህ ላይ አንድ አስገብቻለሁ። ቢያንስ በየ3 ደቂቃው እንኳን ማድረግ ይችላል ማለት ነው። በየ3 ደቂቃ ልዩነት አንዳንድ ማስታወቂያ እንዲገባ ይሄው 00 ላይ ነበር። አሁን 3 ደቂቃ ከ17 ሰከንድ ላይ ሌላ ማስታወቂያ እንዲገባ 1 ሰከንድ ወይም 1 ደቂቃ ላይ የፈለጋችሁትን ያክል ማስታወቂያ ማስገባት ትችላላችሁ። የሚያየው ሰው ስኪፕ ስለሚለው እናንተ የፈለጋችሁትን ያክል ማድረግ ትችላላችሁ ማለት ነው። አሁንም የሆነ ሴንሲቲቭ ፓርት ላይ ቪዲዮ ላይ ያያችሁ እናንተ እንደሚመቻችሁ ማስታወቂያዎችን ትጨምራላችሁ ማለት ነው። በዚህ መንገድ ትንሽ ቪወር ወይም ደግሞ ትንሽ ተከታይ ቢኖረንም እንኳ ያሉትን ተከታዮቻችን ወይም ደግሞ እነዛን በማያሰለች መንገድ ይሄ ሲባል ብዙ ማስታወቂያ እያደረግን በእያንዳንዱ ደቂቃው እያደረግን ተከታዮቻችንን ማሰላቸትና ጥለው እንዲወጡ ማድረግ የለብንም። ቢያንስ በየ3 ደቂቃ ልዩነት ማስታወቂያ እንዲገባ በማድረግ ገቢያችን ማሳደግ እንችላለን ማለት ነው። አሁን እዚህ ላይ እንደምታዩት ምንም ነገር ዩቲዩብ ባይ ዲፎልት አላስገባበትም ነበር። 1 2 3 4 5 አስገብቻለሁ ማለት ነው። ቢያንስ 100 ሰው እንኳን ይሄንን ቪዲዮ ቢያየው 100 ሲባዛ በ5 500 ይታያል። ስለዚህ የተሻለ ገቢ ማግኘት እንችላለን ማለት ነው። የመጀመሪያው ዘዴ ነው። ስለዚህ ይሄንን ከጨረስን በኋላ ከላይ እንሄድና ኮንቲኒው እንለዋለን ማለት ነው። የዩቲዩብ ዋናው የገቢ ምንጭ ወይም ደግሞ የብር ምንጭ ማስታወቂያ ስለሆነ እነሱ ብዙ የሚታዩበትን መንገድ መፍጠር ነው ያለብን ሁሌም ማለት ነው። እዚህ ላይ እንደምታዩት አፍተር ቪዲዮ የሚል አለ። ያን ያክል ጠቃሚ አይደለም፣ ግን ይሄንን ማርክ ብታደርጉት ቪዲዮ መጨረሻ ላይ ማስታወቂያ ይገባል ማለት ነው። ከዛ ሴቭ አድርገን እንወጣለን ማለት ነው። በዩቲዩብ አንድ የነበረውን በ5 6 ማስታወቂያ በማስገባት በዚህ መንገድ ገቢያችን እጥፍ ማድረግ እንችላለን። ይሄን ለማድረግ እንደነገርኳችሁ ቪዲዮአችሁ አትሊስት 8 ሚኒት ወይም ደግሞ 8 ደቂቃ መሆን አለበት ማለት ነው። ይሄ መጀመሪያው ነው። ሁለተኛው ወደ ሁለተኛው ስንመጣ ደግሞ ኪወርድ ነው። የኪወርድ አጠቃቀማችን እጅግ ጥንቃቄ የተሞላበት መሆን አለበት። ምክንያቱም ማስታወቂያ በአድሴንስ አድ ሞልታችሁ አይታችሁ ከሆነ ኪወርድ ነው የምትሞሉት። ያነ ኪወርድ ለምሳሌ አንድ ካምፓኒ አንድሮይድ አፕ የሚያስተዋውቅ ከሆነ አንድሮይድ አፕ የሚል ኪወርድ ይሞላል ማለት ነው። ስለዚህ አንድሮይድ አፕ ኪወርድ ያለባቸው ቪዲዮዎች ላይ ያ ማስታወቂያ ይገባል ማለት ነው። ያ ማስታወቂያ ይገባል። ስለዚህ ምንድነው የምታደርጉት? ሁልጊዜ ለምትሰሩት ቪዲዮ ጥሩ ኪወርድ ማስገባት መቻል አለባችሁ። ለምሳሌ አንድ ሰው ስለ አንድሮይድ አፕ ከሆነ የሚያስተምረው አንድሮይድ አፕ ከአንድሮይድ ጋር የተያያዙ ጥሩ ክፍያ ሊያስገኙ የሚችሉ ኪወርዶችን ሰርች የምናደርግበትና የምናገኝበት ዌብሳይት አለ። ስለዚህ ወደዛ ነው መወስዳችሁ። ይሄም ዌብሳይት ምንድነው የሚባለው? ኪወርድ ፋይንደር IO ብላችሁ ሰርች ስታደርጉ ይመጣላችኋል። ኪወርድ ፋይንደር IO የሚላል እዚህ ላይ እንደምታዩ። ስለዚህ እሱን ክሊክ አድርጋችሁ ትከፍቱታላችሁ። ለምሳሌ ያስተማርኩት አንድሮይድ አፕ ከሆነ እዚህ ላይ አንድሮይድ አፕ ብዬ ጽፋለሁ ማለት ነው። ከአንድሮይድ አፕ ጋር የተያያዙ ጥሩ ክፍያ የሚያስገኙ ኪወርዶችን ሰርች አድርገው ይሰጠኛል። አቬሌብል የሆኑ ማስታወቂያዎችን በማየት ማለት ነው። ስለዚህ ይህን ከጻፋችሁ በኋላ ኪወርዳችሁን ፋይንድ ትሉታላችሁ። ከታች ሊስት ያደርግልናል ማለት ነው። ይሄው እንደምታዩት አሁን ሰርች እያደረገ ነው። እሺ እዚህ ላይ እንደምታዩት ወደ 29 ሪሌትድ ኪወርዶችን እያመጣልኝ ነው። እዚህ ላይ እንደምታዩት ከነ ክፍያው በአንድ ክሊክ ምን ያክል እንደሚከፍሉ ሁሉ ያስቀምጥልናል። ለምሳሌ እዚህ ላይ አንድሮይድ አፕ ስቶር የሚል ኪወርድ ብንጠቀም የአንድሮይድ አፕ ስቶር በሚለው ኪወርድ የሚገባ ማስታወቂያ CPC ማለት ነው ኮስት ፐር ክሊክ ማለት ነው። በአንድ ክሊክ የሚከፈለው መጠን ማለት ነው። ስለዚህ በአንድ ክሊክ 0.49
ዶላር ይከፈላል ማለት ነው። እዚህ ላይ የሚገርም ነው። ታች ወረዱና አንድሮይድ አፕ ዴቨሎፕመንት የሚል ኪወርድ ብናካትት የሆነ ማስታወቂያ ይገባል። ያ ማስታወቂያ ደግሞ በአንድ ክሊክ ስንት ዶላር? 5.92 ዶላር ኦሬዲ ወደ 6 ዶላር ማለት ነው ይከፍላል ማለት ነው። ስለዚህ እዛ ላይ የምናካትታቸውን ኪወርዶች በጥንቃቄ መምረጥ መቻል አለብን። ከፍተኛ ክፍያ ሊያስገኙ የሚችሉ ኪወርዶችን ለማግኘት እዚህ በግራ በኩል ትመጡና ሲፒሲ የምትላለች ኮስት ፐር ክሊኳን ማክሲመም ላይ ታስቀምጡታላችሁ ማለት ነው። ወደ ማክሲመም ስታደርጉት ከፍተኛ ክፍያ የሚሰጡትን ብቻ ለይቶ ያመጣልናል ማለት ነው። ለይቶ ያመጣልናል። ስለዚህ እዚህ ላይ መርጣችሁ ያንን ኪወርድ ኮፒ በማድረግ ወስዳችሁ ዲስክሪፕሽን ላይ በሃሽ ታግ በመጠቀም ኪወርዳችሁን ታስቀምጣላችሁ። ስለዚህ ማስታወቂያው ዝም ብሎ አይደለም የሚገባው። እኛ ቪዲዮ ላይ ያለውን ኪወርድ ሰርች አድርጎ እዛ ላይ ያለው ኪወርድ ጋር የሚያያዝ ወይም ደግሞ ሪሌት የሚያደርግ ማስታወቂያ ስለሆነ ዩቲዩብ የሚለቀው ይሄንን ኪወርድ በጥንቃቄ በመጠቀም ከፍተኛ የሆነ ክፍያ ማግኘት እንችላለን። ሁለተኛው ዘዴ ይሄ ነው። ሶስተኛውና የመጨረሻው በተለይ እኛ ኢትዮጵያውያን ብዙዎቻችን ቪዲዮ በአማርኛ ስለሆነ የምንሰራው ቪዲዮ ታይትላችን በአማርኛ ነው ብዙ ጊዜ የሚሆነው። እኔ ሪኮመንድ የማደርጋችሁ እና ያረጋገጥኩትም ምንድነው አማርኛ ርዕስ ያላቸው ቪዲዮ ላይ ካምፓኒዎች ማስታወቂያ አያሳዩም። ምክንያቱም ኪወርዳቸው የነሱ በእንግሊዘኛ ነው፣ ታይትሉ በእንግሊዘኛ ነው። የዩቲዩብ አልጎሪዝም እሱን ዲቴክት የሚያደርገው ደግሞ በእንግሊዘኛ ነው። አማርኛውን ስለማይረዳው ብዙ ጊዜ ማስታወቂያ አይገባም በአማርኛ ርዕስ ባላቸው ቪዲዮዎች ላይ ማለት ነው። ስለዚህ ምን ማድረግ አለብን? እንግሊዘኛ ታይትል መጠቀም። እንግሊዘኛ ታይትል ብንጠቀም ምንም ችግር የለውም። ምክንያቱም ተምብኔላችን በአማርኛ እናደርገዋለን። የኛ ተከታዮች ደግሞ በአማርኛ ተምብኔል ላይ ስለሆነ የሚገቡት ርዕሳችን በእንግሊዘኛ ቢሆን ምንም ችግር የለውም። ስለዚህ እንግሊዘኛ ታይትል ስንጠቀም ማስታወቂያዎች በዛ ቪዲዮ ላይ የመታየት እድላቸው ከፍ ይላል ማለት ነው። ስለዚህ ሙሉ በሙሉ በእንግሊዘኛ ማድረግ ካልፈለጋችሁ ደግሞ ምን ማድረግ ትችላላችሁ ማለት ነው። ለምሳሌ ይሄ እኔን ከላይ ያለውን ቪዲዮ ላሳያችሁ። መጀመሪያ ላይ እንግሊዘኛውን ማስቀደም በአማርኛም በእንግሊዘኛም ርዕስ መስጠት ከፈለጋችሁ ለምሳሌ እዚህ ላይ how to partition a hard drive on Windows ይላል። ይሄ እንግሊዘኛ መጀመሪያ ላይ ስላለ አልጎሪዝሙ ይሄን ዲቴክት አድርጎ ከዚህ ጋር የሚገናኙ ማስታወቂያዎችን በዚህ ቪዲዮ ላይ ያሳይልኛል ማለት ነው። ከዛ በኋላ ለበለጠ ግልጽ እንዲሆን ደግሞ በአማርኛ መጻፍ ከፈለጋችሁ በአማርኛውን ከዛ ቀጥሎ መጻፍ ትችላላችሁ። ቅድም ኪወርድ ስላችሁ የነበረው እዚህ ላይ ነው የምጽፉት። እዛ ላይ ጥሩ ክፍያ ያስገኛል ብሎ ሴሌክት አድርጎ የሰጣችሁን ታመጡና እዚህ ላይ ሃሽ እያደረጋችሁ እዚህ ላይ ጋፕ ሳትፈጥሩ እዚች ላይ ታስቀምጣላችሁ ማለት ነው። ማስታወቂያ የሚገባው ዝም ብሎ አይደለም። እዚህ ላይ ያለውን ኪወርድ ዲቴክት አድርጎ ከዚህ ጋር የሚገናኝ አንድሮይድ አፕ የሚል ለምሳሌ እዚህ ውስጥ አንድ ኪወርድ ካስቀመጣችሁ አንድሮይድ አፕ የሚያስተዋውቁ ካምፓኒዎች ማስታወቂያቸው በዚህ ይገባል፣ የተሻለ ክፍያ እናገኛለን ማለት ነው። ስለዚህ እነዚህ ሶስት መሰረታዊ የሆኑ ነገሮችን በመጠቀም ቻናላችሁ ትልቅ ባይሆንም እንኳ እኔ ስላረጋገጥኩት ብዙዎች ስለሚጠቀሙበት ያሉንን ተከታዮች ወይም ደግሞ ያለንን ቪወር በስኬታማ በሆነ መንገድ መጠቀምና የተሻለ ክፍያ ማግኘት እንችላለን ቻናላችን እስኪያድግ ድረስ ማለት ነው። እንደምትወዱት ተስፋ አድርጋለሁ። ይሄንን ስላችሁ እነዚህ ሶስት ነገሮች ብቻ ሳይሆን ታግ በደንብ መጠቀም አለብን። ዲስክሪፕሽን ተምኔላችን ማሳመር አለብንና ጥሩ የሆኑ ነገሮችን በመስራት በተለያዩ ሶሻል ሚዲያዎች በቴሌግራም በፌስቡክ ፖስት በማድረግና ሼር በማድረግ ብዙ ቪው እንዲኖራችሁ ማድረግም መዘንጋት የለበትም ማለት ነው። ለዛሬ ይዤላችሁ የመጣሁት መረጃ ወይም ደግሞ ትምህርት ይሄንን ይመስላል። እንደምትወዱት ተስፋ አደርጋለሁ። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ቻው ባይ። እወዳችኋለሁ።